ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ የዩቲዩብ ቻናል ተከታታዮች በበርካታ አጫጭርና ሰበር መረጃዎች ተመልሼ መጥቻለሁ። ክቡራን ቤተሰቦች፣ አሁን የደረሱኝ መረጃዎች እንደሚያመለክቱት በተለያዩ የሀገራችን ክፍል አሁንም ውጥረቱ ተጋግሎ ቀጥሏል። ምንድነው እነዚህን መረጃዎች የማደርሳችሁ ይሆናል። ክቡራን ተከታታዮች፣ ለዚህ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ አድርጋችሁ አጠገባ የደወል ምልክቷን መጫናችሁን አትርሱ። በቀጣይ ፈጣን መረጃዎች ከሁሉም ቀድሞ ይደርሷችኋል። አሁን ወደ መረጃዎች ልለፍ። በቅድሚያም የሰሜኑ ጦርነት ወደ አፋር ክልል ተዛምቶ ሀሮና ጭፍራ በተባሉ አካባቢዎች ውጊያ እየተደረገ መሆኑን የአማጺው ህወሓት ቃል አቀባይ ጌታቸው ረዳ ለሮይተርስ ዛሬ ተናግረዋል። በአማራ ክልል ሰሜን ወሎ ዞን ወልዲያ ከተማ አቅራቢያም ውጊያው እንዳለ ጌታቸው ረዳ ጨምሮ ተናግሯል። የኤርትራ ወታደሮች በአፋር ክልል በረሃሌ ከተማ አቅራቢያ በውጊያ እየተሳተፉ እንደሆነ የተናገሩት ደግሞ የረድኤት ድርጅት ምንጮች ናቸው። ይህ ዜና እስከተጠናከረበት ሰዓት ድረስ የኢትዮጵያ መንግስት ሰሞኑን ስላገረሸው ውጊያ ያለው ነገር የለም። ከዚሁ ጋር በተያያዘ ትናንት ምሽት ሀራ ከሚባለው ስፍራ የህወሓት ታጣቂዎች ወደ አፋር ክልል አዋ ወረዳ አደረሱ በተባለው ተደጋጋሚ የመድፍ ጥቃት ሰላማዊ ሰዎች በአሰቃቂ ሁኔታ መገደላቸውን የአፋር ሰብአዊ መብቶች ድርጅት አስታውቋል። ከከተማ ቦታዎች ላይ የሚተኮሱ መድፎች ወደ አፋር ክልል 20ና 30 ኪሎ ሜትሮች ርቀት ከተማ ደብድበዋል ተብሏል። የህወሓት ኃይሎች በመድፍ ጥቃቶቹ ሰላማዊ ሰዎችን ገድለዋል ሲሉ የአፋር ሰብአዊ መብቶች ድርጅት አቶ ጋአስ መሐመድ ለዶቼ ቬለ ተናግረዋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ሰላማዊ ሰዎች ላይ ጥቃት አላደረስንም ሲሉ ለፈረንሳይ ዜና አቶ ጋአስ ጥቃቱ ሰላማዊ ሰዎች ላይ የደረሰው የአፋር ኃይሎች ከዚህ ቀደም ህወሓትን ከክልሉ ማባረራቸው በበቀል ድርጊት ነው ብለዋል። ዓለም አቀፉ ማህበረሰብ ስለ አፋር ሰላማዊ ሰዎች ግድያና ጥቃት ጆሮ ዳባ ማለቱን ያብቃም ብለዋል። በኦሮሚያ ክልል ምስራቅ ወለጋ ዞን ኪራም ወረዳ ነዋሪ የሆኑ የአማራ ብሔር ተወላጆች የፌዴራል መንግስት ጸጥታ ኃይሎች በአስቸኳይ ከጥቃት እንዲታደጋቸው መጠየቃቸውን የተለያዩ ሚዲያዎች በዛሬው ዕለት እየጠቀሱ ይገኛሉ። የኦነግ ሸኔ ታጣቂዎች በብሔሩ ተወላጆች ላይ ከመስከረም 30 ጀምሮ እስከ ዛሬው ዕለት ድረስ ግድያ እየፈጸመ እንደሆነ ከጥቃት የተረፉ ነዋሪዎች ተናግረዋል። የአካባቢው አስተዳደር ከጥቃቱ እንዲታደጋቸው ላቀረቡት አቤቱታ ምላሽ እንዳልተሰጣቸው ነዋሪዎቹም ገልጸዋል። የአማጺ ህወሓት ጦር አዛዥ ጀነራል ጻድቃን ገብረትንሳኤ በህወሓትና መከላከያ ሰራዊት መካከል ሰሞኑን የተጀመረው ውጊያ በቀናት ወይም ደግሞ በሳምንታት ውስጥ ይጠናቀቃል ብለው እንደሚጠብቁ ለኒውዮርክ ታይምስ ተናግረዋል። ጦርነቱ ከፍተኛ ፖለቲካዊ፣ ዲፕሎማሲያዊና ወታደራዊ አንደምታም ይኖረዋል ብለዋል ጻድቃን። ኤርትራ ትልቅ ወታደራዊ ስጋት እንደሆነችባቸው የጠቀሱት ጻድቃን ዓለም አቀፉ ማህበረሰብ ኤርትራን እንዳስታግስላቸው ጠይቀዋል። ኢትዮጵያ በቅርቡ ቱርክ፣ ኢራንና ቻይና ሰራሽ ሰው አልባ አውሮፕላኖችን ታጥቃለች ሲሉ የተናገሩት ደግሞ አንድ ስማቸው ያልተጠቀሰ የአሜሪካ ባለስልጣን ናቸው። በኢትዮጵያ የተባበሩት መንግስታት ድርጅት የሰነ ህዝብ ቢሮ ኃላፊ ዲኒያ ጌል ከትግራዩ ግጭት ጋር በተያያዘ በሰጡት አስተያየት ሳቢያ ወደ ኒውዮርክ እንደተጠሩ የፈረንሳይ ዜና ወኪል ዘግቧል። ኃላፊዋ የተጠሩት ለአማጺ ህወሓት ወገንተኛ የሆኑ ከኒውዮርክ የሄዱ የተባበሩት መንግስታት ድርጅት የሰብአዊ እርዳታ ኃላፊዎች፣ በኢትዮጵያ ያሉ የድርጅቱን ተወካዮች በትግራዩ ግጭትና ሰብአዊ ቀውሱ ዙሪያ ከውሳኔ አግልለዋል በማለት ለካናዳዊ ጋዜጠኛ ጆፍ ፕሬስ የሰጡት ቃለ ምልልስ ድምጽ ቅጂ አፈትልኮ መውጣቱን ተከትሎ ነው። የድርጅቱ ቃል አቀባይ የኃላፊው አስተያየት የድርጅቱን አቋም አይወክልም በማለት ተናግረዋል። በኢትዮጵያ የተባበሩት መንግስታት ድርጅት ፍልሰተኞች ድርጅት ለኢትዮጵያ ተወካዩ ለሞሬንግ አቼንግ በተመሳሳይ ምክንያት ሰኞ ዕለት የግዳጅ እረፍት እንደሰጠ ይታወሳል። በሌላኛው መረጃ የአስቸኳይ ጋዜጣዊ መግለጫ ተሰጥቷል። አሳሳቢነቱ የቀጠለውን የሀገራችን የሰብአዊ መብቶች ሁኔታ በማስመልከት የኢትዮጵያ ሰብአዊ መብቶች ድርጅት በትናንትናው ምሽት አስቸኳይ ጋዜጣዊ መግለጫ ሰጥቷል። ጥቅምት 3 ቀን 2014 ዓ.ም የኢትዮጵያ ሰብአዊ መብቶች ጉባኤ ኢሴሜኮ ላለፉት 3 አስርት ዓመታት በሀገራችን በተለያዩ አካባቢዎች ያለውን የሰብአዊ መብቶች ሁኔታ በትኩረት እየተከታተለ የሰብአዊ መብቶች ጥሰቶች እንዲገቱና የጥቃት ሰለባዎች አፋጣኝ መፍትሄ እንዲያገኙ የሚያሳስቡ መግለጫዎችን በማዘጋጀት ሰብአዊ መብቶች እንዲከበሩ ሲወተውት ቆይቷል። አሁንም ይህን ተግባሩን አጠናክሮ በማከናወን ላይ ይገኛል። በህይወት የመኖር የአካል ደህንነት፣ የነጻነት እንዲሁም የንብረት መብት ሁኔታዎችን በተመለከተ በኦሮሚያ ክልል በምስራቅ ወለጋ ዞን ኪራሞ ወረዳ ሀሮ ባጊንና ኪረሙ ቀበሌዎች ከመስከረም ወር 2014 ዓ.ም ጀምሮ ባሉት ተከታታይ ቀናት በሸኔ ታጣቂዎች በነዋሪዎች ላይ ጥቃት ይፈጸም እንደነበር መስከረም 26 ቀን 2014 ዓ.ም
አካባቢ የነበረው የኦሮማያ ልዩ ኃይል በግዳጅ ምክንያት ከአካባቢ በመሄዱ ከመስከረም 30 ቀን 2014 ዓ.ም ጀምሮ ባሉት ተከታታይ ቀናት የሸኔ ታጣቂዎች በአሮ ቀበሌ ተኩስ በመክፈት የአማራ ብሔር ተወላጆች የሆኑ ሰዎችን እየገደሉ የአካል ጉዳት እያደረሱና ንብረት እያወደሙ እንደሆነ መረጃዎች ለኢሴመጎ ደርሰውታል። ይህ መግለጫ እስከወጣበት ቀን ድረስ ታጣቂዎች በአካባቢው በመኖራቸው የሟቾቹን አስከሬን ለማንሳትና የአካል ጉዳት የደረሰባቸውን ሰዎች ወደ ሕክምና ለመውሰድ አለመቻሉን፣ ሴቶችና ሕፃናት አሁንም በጫካ ውስጥ እንዳሉና ለጥቃት እንደተጋለጡ፣ እንዲሁም ነዋሪዎች በምግብ እጦት ላይ መሆናቸውን ኢሴመኮ ካሰባሰባቸው መረጃዎች ለመረዳት ችሏል። በተጨማሪም ለግዳጅ ሂዶ የነበረው የኦሮሚያ ክልል ልዩ ኃይል በ2/2/2014 ዓ.ም ወደ ሀሮ ቀበሌ ተመልሶ የነበረ ቢሆንም አመሻሹን ተመልሶ መውጣቱን፣ በዚህም የሸኔ ታጣቂዎች በአካባቢው በብዛት እንዳሉና ነዋሪዎች በከፍተኛ የደህንነት ስጋት ውስጥ መሆናቸውን፣ እንዲሁም ይህ መግለጫ እስከወጣበት ቀን ድረስ በአካባቢው የተኩስ ድምፅ እንደነበረ ለኢሴመጎ የደረሱን መረጃዎች ያመለክታል ሲል የኢትዮጵያ ሰብአዊ መብቶች ድርጅት በትናንትናው ምሽት መግለጫውን አውጥቷል። የተከበራችሁ ተከታታዮቼ፣ በአሁኑ ሰዓት በተለያዩ አካባቢዎች በሀገራችን ኢትዮጵያ ውጥረት ነግሷል። በተለይም ደግሞ ዘርን መሰረት ያደረገ ጥቃት እንዲሁም ደግሞ በሰሜኑ የሀገራችን ክፍል እንዳለ ይታወቃል። በተለያዩ የሀገራችን ክፍል አሁንም ይህ ውጥረት የቀጠለ ሲሆን አሁንም ከሀገራችን ሁኔታ ጋር በተያያዘ የደረሱኝ መረጃዎች በፍጥነት ወደ እናንተ የማደርስ ይሆናል። ለሁሉም ግን ሀገራችንን ሰላም ያድርግልን፣ ሁላችን በያለንበት ሰላም ያድርገን እያልኩኝ ሁሌም ቢሆን ምኞቴን እገልጻለሁ። ክቡራን ተከታታዮች፣ ለአሁን ያስኳቸው መረጃዎች በዚህ ጨርሳለሁ። በሌሎች መረጃዎች ደግሞ ተመልሼ የምመጣ ይሆናል። ከስር አጫጭርና ወቅታዊ መረጃዎች እንዲደርሷችሁ አዲስ ከሆናችሁ ይህን ቻናል ሰብስክራይብ ብታደርጉ በቀጣይ ፈጣን መረጃዎች ቀድመው ዩቲዩብ እንደከፈታችሁ ይደርሷችኋል። በፌስቡክም አባይ ቲዩብ ብላችሁ ሰርች ብታደርጉ ታገኙናላችሁ። በቴሌግራም ብትፈልጉ ታገኙናላችሁ። ስለተከታተላችሁኝ እጅግ አመሰግናለሁ። ሀሳብ አስተያየት ካላችሁ ኮሜንቱ ላይ አስቀምጡልን። በቀጣይ እስከምንገናኝ ድረስ አሁንም በያለንበት ሁላችንም ሀገራችን ሰላም ያድርገን፣ ሁላችንም ሰላም ያድርገን። በሰላም ቆዩን። በሰላም እንገናኝ።